ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ልብስ ተራ ነው ያለነው። እንግዲህ እንትን ምን ፈርሻ መጋረጃ ምናምን እንግዲህ ብዙ ነገር አለበት። ዛሬ የአጎቴ ልጅ ጋር ተገናኝተን እሱን እንገዛ መጥተናል። እንግዲህ ከሚሴ በሚደርሱበት ጊዜ አቅሷን ይጎበኙ። እንደ ትልቁ መስጊድ አካባቢ ነው እንግዲህ ከሚሴ እንደዚህ መስላ ነው የምትታየው። እንግዲህ በጣም በሌላ መዲና ወይም በሌላ ከተማ የሌለ እቃ እዚህ ጋር ይገኛል። የውጭ አገር እቃዎች ናቸው። እንግዲህ ይህንን እስኪ እናሳያቸዋለን። ወደ ውስጥ ገባ ብለን ደግሞ ኢንሻላህ ያው እንደምትመለከቱት ማለት ነው። ያው እንግዲህ እንደዚህ እየመረጥ ነው፣ እየተቆጡ ነው። በቃ ምንም አይደለም። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁ እንዳትብሉ። ማንኛውም በጣም እንወዳችኋለን። ይሄ ደግሞ እንትን አቅሳ መጋረጃ ቤት ትልቁ መስጂድ አካባቢ ነው። እንግዲህ በከሚሴ ከተማ ትልቁ መስጂድ አካባቢ ነው። ይሄንን አይታችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳትረፉ እና ደግሞ ከሚሴም ስትመጡ ይሄንን ገዝታችሁ እንጂ ከዚህ ከሱቅ ገዝታችሁ መሄድ አለባችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ። እሺ፣ አሁን ይሄን መጋረጃ ሩም ገመ መጋቢት ብቻ ማለት ነው።